አንድ ወንድማችን እዚህ መሳለሚያ አካባቢ በዚህ በመተመለከቱ ተንቀሳቃሽ ቤት ውስጥ ነው እየተኛ ያለው። ካንገት በላይ ህመምተኛ ነው እንደሰማነው ከሆነ በቤተልሔም ስም ወይም ደግሞ ወለተ ወልድ በመትባል እህታችን አርፋለች። በሷ ስም ነው እየፈጠን ያለው ነው ተንቀሳቃሽ ቤት። ዘይ ይሻላል። እሺ ከቀድሙ አይደለ? እንዴ? አህ?
አይዞ እሺ እግዚአብሔር ይማረህ ደሞ እንደሰማውት ካንገት በላይ የሚያምህም ማል አይደለ እግዚአብሔር ይማረህ ይሄ ቤት ተሰጠ እቺ ተንቀሳቃሽ ቤት ተሰጠች ለጊዜው ነው ማረፊያ ተሆናለች በወለተ ወልድ ስም ነው እሺ ወለተ ወልድ ያለማዩ ስሟ ደሞ ቤተልሔም ይባላል እግዚአብሔር ነፍሷን ይማረልን በቤተልሔም ስሟ ቤተልሔም ነው ወይም ወለተ ወልድ ነው ስሟ እሷ አርፋለች ቤተሰቦቿን እየሰጡ እሺ አይዞ እግዚአብሔር ይማረ ሰላሙን ልንቻው አሜን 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 እኛም እንወዳለን እና ከብራለን ሰላም ይብዝት ይበልልን ቻው አሜን